ሄደ በሜዳ ስትጫወት ጥንካሬው ከፍ ይላል ስለሚመጣ የቤት ስራህን እዚህ ጨርሰ ነው ሜዳ ያለብህና ለሁለቱም እንግዲህ መልካም እድል እንመኛለን። ከምስራቅ አፍሪካ ክለቦች ጋር ነው ማጣሪያ አሁንም ማጣሪያ ውስጥ ነው ያለን። ይሄን ማስተካከል አልቻልንም ዘላለም የተለየ ውጤት አልጠብቅም የተለየ ውጤት ሊያልፉ ይችላሉ ግን በአፍሪካ ይሄኛውን ዙር ሊያልፉ ይችላሉ ግን በአፍሪካ ቻምፒየንስ ሊግ እና በአፍሪካ ኮንፌዴሬሽን ካፕ ግን የተለየ ውጤት ይመጣል ብዬ አልጠብቅም። ቀድም የጠቀስናቸው ማሳያዎች የራሳቸው መልክ አላቸው እንጂ በእንደዚህ አይነት ውድድር ላይ ለሚሳተፉት ክለቦች የውጤት ዋስትና ሊሆን አይችልም። እንደው ኢንስፓየር ሊያረጋቸው ይችል ይሆናል ያንን ያሰቡ ግን ሁልጊዜ ክለቦቻችን በአፍሪካ ክለቦች ውድድር ላይ የተሻለ ውጤት ለማስመዝገብ ማድረግ ያለባቸው ነገር እንደው በኢትዮጵያ ፕሪሚየር ሊግ ልክ ተዘጋጅቶ መምጣት አይደለም። ስትራቴጂ ይፈልጋል። በአንድ አመት በሰበሰብከው ቡድን የምትሻገረው አይደለም ይሄ ውድድር። ከሀገራችን ክለቦች የበለጡ የላቁ ሌሎች ክለቦችም በዙሩ ኋላ የኋለኛ ዙሮች ላይ ይገጥሙናልና በመጀመሪያ እንኳን እስቲ ምስራቅ አፍሪካ አካባቢ ቡሩንዲ፣ ሱዳን ክለቦች ጋር ተጫውታለ ግን ክለቦቻችን ማሰብ አለባቸው በአፍሪካ ውጤት ላምጣ ብለው ሲነሱ በመጀመሪያ ፕሪሚየር ሊጉን ቀጥሎ በአፍሪካ ውድድር ላይ ደግሞ የተሻለ ውጤት ማስመዝገብ በሚለው ስትራቴጂ ይፈልጋል። አንድ አይነት ውድድር ስላልሆነ እንዴት ነው የተሻለ ቡድን አቅርበን በአፍሪካ ክለቦች ውድድር ላይ የተሻለ ሆነ መገኘት የምንችለው እስከዛሬ ድረስ ከተመዘገቡት ውጤቶች በሚል መስራት ያስፈልጋል። ማሰብ ይጠይቃል አይደል እንዴ? ሐሳብን ማቅድህን በተግባር የምታሳይበትን ነገር ማዘጋጀት ያስፈልጋል። ግን እንደዛ አይደለም ክለቦቻችን እንዲሁ ነው የሚመጡት። ቅዱስ ጊዮርጊስም ሆነ ፋሲል ከረማ እንዲሁ ነው የሚመጡት። እና ይሄ ነገር በመጀመሪያው እንደ ቅዱስ ጊዮርጊስ ላሉ ክለቦች አሁን ወደ አሸናፊነቱ ተመልሷል ወደ ፕሪሚየር ሊጉ ሻምፒዮንነት። አሁን የመጀመሪያው ዓላማ ካለበትም ወቅታዊ ፋይናንስ ችግር አንጻር በአፍሪካ ውድድር ላይ ብዙ ርቀት መሄድ የሚል አይደለም ዓላማው ነው ብያል አስብ። ይሄ የውስጥ ችግሩን አስተካክሉ ነገሮችን አስተዋይ ማድረግና በኢትዮጵያ ፕሪሚየር ሊግ ላይ ተደጋጋሚ አሸናፊ መሆንና የቀድሞ ክብሩን ሙሉ ለሙሉ መመለስ እና በሀገር ውስጥ ያለውን ዓላማ ሙሉ ለሙሉ ግቡን እስኪመታ ድረስ ከዛ ስለ አፍሪካ ላስብ ብሎ የሚነሳ አይመስለኝም። በፊት ይሄንን ማድረግ ይችል ነበር። አሁን ባለበት ወቅታዊ ሁኔታ ግን ይሄን ማድረግ ይችላል ብዬ አላስብም። ግን መወዳደር ስላለበት ግድ ነው። ግን የተለየ ውጤት አመጣለሁ አስመዘግባለሁ ብሎ አስቦ የተነሳ ግን አይመስለኝም። በፋሲልም በኩል እንደዚህ ነው። ቻምፒዮን የሆኑት ካቻማ ቻምፒዮን የሆኑት ተጫዋቾች በርከት ያሉ ወጥተዋል። ዘንድሮ አዳዲስ ተጫዋቾች በርከት ብሎ ገብተዋል። እና በአፍሪካ ኮንፌዴሬሽን ካፕ ላይ የተለየ ውጤት ላምጣ በሚል አስቦ የሆነ ስትራቴጂ ነድፎ ከአመት አመት በሚያሳየው መጎልበትና ማደግ በዚህኛው አመት ላይ በአፍሪካ ኮንፌዴሬሽን ካፕ ወይ በቻምፒየንስ ሊግ ይሄን ያህል ርቀት እጓዛለሁ ብሎ ያስቀመጠው ፕላን የለም። እና ውጤቶች ከመጡ በአጋጣሚ ሊመጡ ይችላሉ። ግን ታቅዶ መሰራት አለበት ነው ማለት እንደዚህ አይነት ውድድሮች ላይ ለዚህ ነው ኮብ የትም የማንደርስ ወይ አንድ ጊዜ ደግሞ አንድ በከስንት ካመታት አንዴ የሆኑ ርቀቶች ትንሽ እንራመዳለን። አው ከነዚህ ክለቦች ሻምፒዮን እንዲሆኑ ወይ ዋንጫ ባለቤት እንዲሆኑ አይጠበቅም። ግን ሊያስጨበጭቡን የሚችሉ ሞራል ሊሰጡ የሚችሉ ውጤቶች ግን መመዝገብ አለባቸው ከተባለ ለነርሱም ማሰብ ይጠይቃል ነው ማለት ማቀድ ይጠይቃል። በአንድ አመት የሚሆን አይደለም። የዛሬ 3 አመት ይሄንን አደርጋለሁ ብሎ በ3ቱ አመት የዛሬ 4 አመት እዚህ ቦታ ላይ ደርሳለሁ ብሎ በ4ቱ አመት ደረጃ በደረጃ ያንን ቡድን ያጠናከሩ ጠንካራውን ጎን እንዳያፈርስ እንዳይለቅ በማድረግ በጠንካራ ጎን ላይ ሌላ ነገር እየገነቡ መሄድን ይጠይቃል። ዘላለም እንዲህ አይነት ስትራቴጂዎች አላየን በክለቦቻችን። እና ካለው ወቅታዊ ሁኔታ በየክለቡ ካለው የተለየ ውጤት አልጠብቅም። ይሄኛውን የማጣሪያ ጨዋታ ሊያልፉ ይችሉ ይሆናል።
ያ ማለት አልፉም ይያልኩኝ አይደለም ሊያልፉ ይችላል ግን ረጅም ርቀት ግን የመጓዝ ነገር ማንንም ይጣበቅ አይመስልም አይደለም አዎ ካለፉት አመታት ተመክሮሽ መነሳት ምንም ነገር እንኳን ወቅታዊ ሀገራችን እግር ኳስ በአንጻራዊነት በብሔራዊ ቡድኑ አንጻራዊ የሆኑ እመርታዎች ቢታዩ ይሄኛው ግን ሌላ ጉዳይ ነው እንግዲህ ለቀደሙ ጥያቄ ለህዝብ ላቀረብ ነው መወያ መልስ ይሁን ብዬ ነው ይሄንን ያቀረብኩት አልሂላል ቅዱስ ጊዮርጊስ የ9 አመት የ6 አመት ልዩነት አለ ያላችሁ የ6 አመት ታላቁ ነው ሂላል ሱዳኖች ወዳሉ ሂላል ሜሪህ ሁለቱም ኮጨረቃ ማለት እኮ አልሂላል በአረብኛ ክሬሰንት ማለት ነው ስሷ ጨረቃ ነሱ በቅጽል ስም አልሞውጅ አልአዝራቅ ይሏቸዋል ሰማያዊ ሞገድ እንደማለት ነው በአረብኛ ከባህር ዳር ከነዋ ጋር ተመሳሰላል ዋሊያ ሰማያዊ ስለሆነ ዌቭ በሚለው ደግሞ ሰማያዊ ሞገድ አልአዝራቅ ነው የሚባሉት በአፍሪካ እግር ኳስ ላይ በተለይ በምስራቅ አፍሪካ እግር ኳስ የሚታወቁ ናቸው ሂላል ሜሪክ ሱዳን ከተባለ ያው ኢትዮጵያ ሲባል ቅዱስ ጊዮርጊስ እንደሚባለው በዚህ መርሃ ግብር ውድ አድማጮች የቅዱስ ጊዮርጊስ ደጋፊዎች እያደረጉ ያለውን ነገር ሳናደንቅ አናልፍም ባህር ዳር ሄዶ ስቴዲየም ገብቶ ጨዋታውን ማየት የማይችል የቅዱስ ጊዮርጊስ ደጋፊ ቲኬቱን ገዝቶ ክለቡ መደገፍ ይችላል ባይገባም ባህር ዳር ባይሄድም እና ተነሳሽነቱ ጥሩ ነው አሁን የቅዱስ ጊዮርጊስ የተመዘገበ የፌስቡክ ገጽ አላቸው የተመዘገበ ቬሪፋይድ የሆነ የተረጋገጠ ከ62000 በላይ ተከታይ ያለው በዛ የፌስቡክ ገጽ ላይ ፖስት የሚደረጉትን ብትመለከቱ አንድ የቅዱስ ጊዮርጊስ ደጋፊዎች የዋትስአፕ ግሩፕ አለ 30000 ብር ሰጠ ይላል እዚሁ ላይ የቅዱስ ጊዮርጊስ ቤተሰብ አባላት 10000 ብር ሰጡ በዋሽንግተን የሚገኙ የቅዱስ ጊዮርጊስ ሁለት ወንድማማች ደጋፊዎች 54000 ብር እዚህ ተገኝተው አይደለም ክለባቸውን ከልብ ስለሚወዱ ያደረጉት ነው አንድ ክለብ አንድ ቤተሰብ ቅዱስ ጊዮርጊስ ስፖርት ክለብ የሚል ስካርፍም ለገበያ ቀርቧል ይላል በዚሁ ገጽ ላይ የቅዱስ ጊዮርጊስ ስፖርት ማህበር በጽፈት ቤቱ ይሄንም ስካርፍ መግዛት ይቻላል ይችላሉና ደጋፊዎች ካልሰማችሁ እና መግዛት መትፈልጉ ካላችሁ ሂዱና ግዙ ይሄ እንደ ማስተዋቂያ ሳይሆን እንደ እኛ መደገፍ አለብን የሀገራችን ክለብ ነው በአፍሪካ ክለቦች ውድድር ላይ ይሳተፋል ገንዘብ ያስፈልጋል እዚህ ሀገር ውጤት ባመጣህ ቁጥር በእግር ኳስ ውጤቱ ይበልጥ አይሸልምህም ይበልጥ ወጪ ያበዛብሃል እንጂ አሁን እንኳን የዲኤስቲቪ ገንዘብ ስለመጣ በደረጃ የሆነ ለውጥ አለ ምታገኘው ግን ያ ደግሞ ከምታወጣው ወጪ አንጻር ሁሉንም የሚሸፍን አይደለም እና ውጤት ባመጣህ ቁጥር ለምሳሌ ከታች በሊጉ መዋቅር ላይ አንድ አካባቢ ቡድን ተመዘገበ እንበል ቡድን ገን ሰራህና አንተ በአካባቢ ክለብ መሰረትክና አስመዘገብከው ከፍ ባልክ ቁጥር ወደ ላይኛው ዲቪዥን ባለፍክ ቁጥር ወጪ እየበዛ ነው የሚሄድ እላይ እላይ ከዛ ወደ እርዳታ ጨርቃን ተሰመለመን ትጀምራለህ ውድድራችን ሁሉ እንደዚህ ነው በአፍሪካ ክለቦች ውድድር ላይም የተወሰነ ደረጃ እስኪደርሱ ድረስ ክለቦቻቸው ወጪ ያስፈልጋቸዋል አሁን ቅዱስ ጊዮርጊስ ደግሞ ሐላፊዎቹ በይፋ ተናግረዋል እንደበፊቱ እንኳን የሚደብቁት ነገር የለም አሁን በደንብ ነው የሚገልጹት ያሉት ክለቡ የገጠመው የፋይናንስ ችግርና ክለቡን ለገጠመው ለፋይናንስ ችግር ለእገሌ ለአቶ አብነት ለአቶ ነዋይ ለማን ብለህ አይደለም እኮ ለቅዱስ ጊዮርጊስ ብለህ የበኩልህን ደግሞ አስተዋጽኦ ማበረከት አለብህ እና አንዱ መንገድ ይሄ ነው አንድ ጥሩ መንገድ ነው ይሄ አሁን የፋንስ ቶክን ምን የሚባል ነገር አለ በአውሮፓ ክለቦች ደጋፊዎች እየገዙ የክለቦችን ገንዘብ የገንዘብ አቅም ያሳድጉበት መንገድ አለ ከመደበኛው የደንበኝነት እንደ ከስተመር ናቸው አይደል ደጋፊዎች የደንበኝነት ሚናቸው በተጨማሪ ቦንዶች ይገዛሉ አንዳንድ ክለቦች ላይ ችግር ውስጥ ሲገባ እዛ እንግዲህ በባለቤቶቹ ስለሚታወቁ ነው እዚህ ግን አሁን ቅዱስ ጊዮርጊስ አንድ ባለቤት የለውም በገንዘብ የሚረዱት የሚያስተዳድሩት ደጋፊዎች አሉ። ገበያቸው ከፍ ያሉ ደጋፊዎች እንደ አቶ አብነት ገብረመስቀል እንደሌሎችም አሉ። እነሱ ናቸው
የክለቡን ህልውና በውድድር ውስጥ እንዲቀጥል የሚያስችለውን በጀት ከዛም ከዚህም ያሟሉም ይቀጥሉት እና እንደዚህ አይነት ወቅት ላይ ታዲያ እንዲህ አይነት አሁን የጠቀስኳቸው አይነት ደጋፊዎች አለን ማለታቸው በዚህ መልኩ የሚያስደንቅ ክለቡ እንደውም ስማቸውን በወርቅ ቀለም መጻፍ አለበት ይሁን አንድ መድረክ ቢኖር ጥሩ ነው ዘላለም ይሄ ተጽፎ መቀመጥ ያለበት ጉዳይ ነው መረሳት የለባቸውም እነዚህ ደጋፊዎች ያ በዚህ ሰዓት ገንዘብ በጣም በሚያስፈልገው ሰዓት አንተ ለምን 100 ብር ለምን አይሆን የቻልከውን ሰጣህ ንፉግ አይደለም ማለት ለክለብ ይልቅስ በስሜት ብቻ ሳይሆን በተግባር ድጋፍን ያሳያ ነው አሁን እኔ የሚገርመኝ ነገር አለ ቅድም ብያለሁ ደጋፊዎች ካስተመሮች ናቸው የክለቡ ደንበኞች ናቸው አይደለ በፉትቦል ቢዝነስ ክለቡን ብትደግፍም አንተ ቲኬት ብትገዛም ማሊያ ብትገዛም ሬፕሊካ ቁሳቁስ ብትገዛም ገቢው ለክለቡ ነው ድጋፍህን የምትገልጽባቸው እነዚህ ቁሳቁስ በነጻ አታገኛቸው ስለገዛ ነው ክለብህ የሚያድገው ስለገዛ ነው ክለብህ የሚጎለብተው እኛ ጋር ባለፉት አመታት በዚሁ ቅዱስ ጊዮርጊስ ውስጥ መለከተው የነበረው ስታዘበው የነበረው ነገር ነበር ደጋፊዎች እንዲያውም አውቶቡስ ይዘጋጅልን ይላሉ ስፖንሰሮች ሊያዘጋጁ ይችሉ ይሆናል ስፖንሰሮች የክለቡ ፓርትነሮች ክለቦች ግን እንደዚህ ነገር መገደድ የለባቸው ከደጋፊው ማግኘት ነው ያለባቸው እንጂ ለደጋፊው ማውጣት የለባቸው አይደል ያኔ ገንዘብ ስላለ ነው አሁን ግን ገንዘቡ አነስ ሲል ይሄ ችግር ይታያል በል ባይሆን ምንድነው መደረግ ያለበት አነስ ባለ ዋጋም ቢሆን በአትራፊ መንገድ እነዛን ያን ትራንስፖርት ማቅረብ ምንም ክለቡ እንዲጠቀም ማድረግ ነው ክለቦች ከደጋፊው ማግኘት አለባቸው እንጂ ክለቦች ለደጋፊ መስጠት የለባቸውም ይሄ በሌሎች ክለቦችም እንደ መብት ይታያል ኖ መሆን የለበትም እንደ ለክለብ እድገት አይሆንም ዘላለም ክለቦች እንደ ደንበኛ እንደ ከስተመር መሆን ያለባቸው ድጋፍ መስጠት ብቻ ሳይሆን ክለቡ አትራፊ የሆነ ሳለም ከክለቡ ነገሮችን መግዛት ነው ያለባቸው ቲኬት እንደሚገዙት ሁሉ ደጋፊ ነኝ ብለ በነጻ ትገባለህ እንዴ ስቴዲዮም አትገባም ደጋፊስ ነው ቲኬት ገዝተህ ትገባለህ ባይሆን ያመት ቲኬት ቅድሚያ ሊሰጥህ ይችላል የተመዘገብክ ደጋፊ ኮንክ ሌሎች ቅድሚያ ሊሰጥህ ይችላል ግን ገዝተህ ነው የምትገባው ዘላለም ይሄ ነገር በሁሉም በኩል መሆን አለበት በሁሉም ዘርፍ ማለት ነው እንደዛ አይነቱ ልማድ ተገቢ ነው ብዬ አላምንም ግን ፓርትነሮች የክለብ ፓርትነሮች ሊያዘጋጁ ይችላሉ ያ ከሆነ ወጫ ክለቡ እስካላወጣ ድረስ ምንም አይደለም ያው እንደውም ፓርትነሩ ከደጋፊው ጋር በልብም በአምሮም ቀረብ ለማለት አንድ መንገድ ሊያርገው ይችላል ከክለቡ ካዝና ግን እንዲወጣ ግን መፈቀድ የለበትም እነዚህ እነ ሂላልን የመሰሉ የሱዳን ሀብታም ክለቦች እንደዚህ በዚህ ነው ያሉት ማለት ብዙ ደጋፊ ስላላቸው በደጋፊ ይጠቀማሉና እንግዲህ ስቴዲዮም መግባት የማይችል የቅዱስ ጊዮርጊስ ደጋፊ መሄድ የማይፈልግ ካለ እንኳን የክብር 1000 ብር የቤተሰብ 500 ብር የጓደኝነት 200 ብር የግል ደረጃ 100 ብር የሚል የቲኬት ዋጋ ወጥቷል ይሄንን ትገዛና ከክለብ ጋር አጋር መሆነህን እውነተኛ ደጋፊ መሆነን ታሳያለህ ከቻልክ ሄደታ ያለ ትደግፋለህ ስቴዲዮም ገብተህ ካልቻልክ ግን በሌላ መልኩ ድጋፍህን አበርክታልክ ክለቡም ታዲያ እንደዚህ ያደረጉትን እያንዳንዱን ጽፎ ማስቀመጥ አለበት በወርቅ ብር ብያለሁ በእንደዚህ አይነት ወቅት ላይ ይሄ አስደናቂ አስተዋጽኦ አ